አሻም የተከበራችሁ አድማጮቻችን ባላችሁበት ቦታ ሁሉ ደስ የሚል ቀን ይሁንላችሁ። እስቲ ላንዳፍታይናችሁን ጫፍኑና በሐሳብ ተከተሉን። በአንጋፋው የሀገር ፍቅር ቲያትር ቤት መድረክ ላይ የሀገር ጥበብ ቀሚስ ለብሰው ከሙዚቃው ጋር በርጋታ የሚወዛወዙትን ባለሙያዎች በአይነ ህሊናችሁ ተመልከቱ። ከጀርባ ባህላዊ መሳሪያ ይዘው የባህል ሙዚቀኞቹ በሙዚቃ ዘፈኑን እያጀቡ ነው። ሰላም ለምወድ ለልቤ ትዝታ እንደምን ውለሃል ይድረስህ ሰላምታ ትላለች አዳነች ተሰማ። ሰላም ለምወድ ለልቤ ትዝታ ለልቤ ትዝታ እንደምን ውለሃል ይድረስህ ሰላምታ። ተረተው ተው እንደ ራስ ነው ፍርድ እንደ ራስ ነው ፍርድ ጭምት ያሳብዳል ዛሬና መውደድ። አይንህን አይኔ ላይ አርገኸው ቢሰበር አርገኸው ቢሰበር አሁን በማንዳኛ ትከፈለኝ ነበር ትከፈለኝ ነበር የዛሬው የቅዳሜ ጨዋታ የጥምቀት ልዩ ዝግጅት ሀገር ፍቅርና ባለሙያዎቹን ያነሳሳል ሙዚቃቸውን ይጋብዛል። ለዚህም ከአንጋፋው የሀገር ፍቅር ቲያትር ቤት አንጋፋ ባለሙያዎችን ጋብዘናል። አሰለፈቻሽኔ፣ አዳነች ተሰማ፣ ፍሬህይወት ተክላረጋይ፣ አልማዝ ቢሆን ዛሬ እዚህ ስቱዲዮ ናቸው። እንኳን አደረሳችሁ እናንተም ደግሞ እንኳን አደረሳችሁ በሉ። እንኳን አደረሳችሁ። እንዶ በዘፈን እንጀምር መሰለኝ። ያገ ፍቅት ዝታን ማለት እንደምን እስቲ በሉ። አዎ እንግዲህ ያገሪ ተራራ ወዛ ዘለምለ የናፍቃለካ ለሚያውቀው
ሀገር የተራራ ወይና ደጋህ አየሩ ነፋሱ ለሰው ኑሮ ገነት የሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ያገራችን ጫካ ወንዛ ወንዙ ለምለም የናፍቃለካ ትዝታው ሲታለፍ ያገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው አርቲስት አያረጅም ይባላል አይደል እንዴ? አያረጅም አንተ አይባልም አንተ አይባልም እንዲሁ እኔም እየዘረጠጥኩኝ ወቃ አንድ ዶ አገር ፍቅር በ34 ሲቋቋም እንግዲህ ሽብሽባና ውዝዋዜ ነበር። በኋላ በአቶ ዩኤል አሰልጣኝነት ነው እንግዲህ ወንድና ሴት መሆኑ መስፈን ውዝዋዜ እንዴ ተጀመረው። እናንተ ታስተውሳላችሁ አቶ ዩኤልን እናንሳቸው እስቲ ዛሬ? አዎ እንግዲህ ቀደም የተዘፈኑት መዝሙሮች ሁሉ ግጥሜሳቸው ናቸው ይመስለኛል። ዜማውም ድርሰቱም የሱ ነው በቃ። ነፍሱን ይማርና አቶ ኤልያንስማ ስራው ተዘክሮ አያርቅም። ግን በህይወቱ እስካሁን ድረስ ሞቶ በህይወቱ ብዙ ታሪክ ሰርቶ አልፏል። ሞቶ ግን አንድ ቀን እንኳን የሱ ስራ ሳይዘከርለት በመቅረቱ ሁሉ ጊዜ ከልባችን ከሌናችን የማይጠፋ የምናዝንለት አለቃችንም የሞያ አባታችንም ንጹህ ኢትዮጵያዊ የሆነ ለሀገር የሰራ ትምርቱን ትቶ ቤተሰቦቹ ምን አገባችሁ ብሎ ለሀገር ፍቅር መስዋዕት የሆነ ሰው አቶ ዩሊዮስ። እንግዲህ እናንተ በመትቀጣው እስቲ እያንዳንዳችሁ እንዴት ነበር ቅጥራችሁ ንገሩኝ እስቲ። ከማን ልጀምር? ከፍሬት ልጀምር። እሺ እኔ ተቀጠርኩት በ1944 እቴጌ መነን ትምህርት ቤት ማር ነበር። እዛ ስማር አንድ ድራማ ስንሰራ እቴጌ መነን ትምህርት ቤት። አዎ እሺ። እና እናማማ ባፈና ወይዘሮ ስነዱ ደሞ ሌሎችን ማስተማሪዎች ነበሩ። እንግዲህ እነሱ ሳይሞቱ አይቀሩ። እኔ ህፃን ነበርኩ። ላይት ደግሜ ስጨርስ ወደዛ ነው ይገባሁት። በዛን ሰዓት በቃ ቲያትር እንሰራ ድራማ ተሰጠኝና እየሰራሁ ያ ድራማ እንደተሰራ ስቴጅ ላይ እንደዚህ አልወጣም ነበር። እንደስና ጠና ድንገት መጥተው እናቶ መኮንን ሀብተወልድ ብዙ ሚኒስቴሮች ተጋብዘው ያንን እንደ እንትን ይሄም እንደ ሳንስር እንትን ለማለት ሲያዩ እዛ አዩ። እና ወደው በቃ አቶ ማቴዎስ በቀለ የሚባሉ ነበሩ አብረው መጥተው ነበር እሳቸው መላኩ አሻግሬ እኔ አጥላባቸው ነበር ስሙ። እሱም እኔን ስለሚያቀኝ በጣም እቺ ልጅ እናት ምናምን ብለው ሲሉት እሱ መጣና በቃ ከዛ ወሰደኝ ወደ አቶ ማቴዎስ በቀለ ሄድኩኝ። እሳቸው ናቸው እንግዲህ በድራማ ያሰለጠኑ። በቲያትር እድሜ ልክ ስራት የሚባል ቲያትር ነበራቸው። ያንን ሰራሁ። ከዛ ከመነን በቃ ወጣሁኝ። እንደገና ወደ ሀገር ፍቅር መጥ በኋላ ወደ ሀገር ፍቅር መጥ። በፊት ማቴዎስ በቀለ እንግዲህ ጊዮርጊስ ነበር መሰለኝ እሳቸው። ማቴዎስ በቀለ ይህን እድሜ ልክ ስራትን ማዘጋጃ ቤት ይሄ አሁን ከቤተ ክርስቲያኑ ፊት ለፊት ያለው ከጊዮርጊስ አሁን እዛ ጋር ያን ድራማ ሰራን ለህዝብ አሳየን። ጥሩ ቲያትር ነበረ። ህዝቡ መቼም በጣም አድንቆ ነው ያየው። እኔም ልጅ ነበርኩ እዛ። ጋሻውላቸው ደጀን የሚባሉ ነበሩ ተዋል። ብዙዎች ሰዎች ነበሩ እና ከነሱ ጋር ሰራን ያን ቲያትር። ከዛ በቃ ሀገር ፍቅር እንትን እንዳል ትንሽ አቶ ጋሽዩልና አቶ ማቴዎስ ትንሽ እንትን ቅራኔ ነበራቸው መሰለኝ። እዛም ሳንገባ አቶ መኮንን አስፈቅደው በአቶ መኮንን አማካኝነት ወደ ሀረር ሄድን። ትርኢት ለማሳየት ነው እዛ ለህዝብ እዚህ አዲስ አበባ አዘጋጃ ቤት አሳየና አሁን ጊዮርጊስ ፊት ለፊት እሱ ነበር ያኔ
ሰተርገው ተደብ እዛ ነበር ሌላ እንትን የለም ነበር አሁን ያንን እዛ ሰራንና ከዛ በኋላ በቃ ወደ ድሬዳዋ ወሰድ ዳህር ለማሳየት ነው ግዚያዊ ነው ግዚያዊ ነው እዛ አንድ ሁለት አመት ያህል ስንሰራ ጠቅላይ ግዛቱን ስንዞር ምን ስንል እዛው ሀረር ውስጥ አው ቆየን እዛ እሺ ቆየን በኋላ ትንሽ ሰው የኃይለኛ ነገር ነበሩ ነፍሳቸውን ይማረውና በጣም ጎበዝ ሰው ነበሩ አቶ ማቴዎስ አው ጎበዝ ጎበዝ ናቸው ባንዳንድ ነገር እንትን ስለላሉ ሰራተኛው ምንም እንትን አለ ወደ አዲስ አበባ ተመለስን ሀገር ፍቅር ገባን በቃ እንደዛ ነው እንግዲህ አው እንደዛ ነው የህይወት እንደዚህ ፍሬ ወት ተክላረጋይ ናቸው እንግዲህ አው እሺ ሌሎቻችሁስ ከሐረር ነው አዳንቹ መጣሽ አዳንቹ እዛ አየሽና ተማረክሽ በትርኢቱ አብረሽ ገባሽ አብረን ሰራናው ከነፍሪውት ጋር ከነፍሪውት ጋር ሰራን ከዛ ወደ አዲስ አበባ ተማሪ ነበርሽ እንግዲህ አይደል ከትምርት ከበየነ መረድ ወጥቼ ነው እዛ የገባው አሃ እና ከዛ ከነፍሪውት ጋር ወደ አዲስ አበባ መጣን ወደ አዲስ አበባ ስንመጣ በጋሽ ይልስር አንደኛ ሁለተኛ ሶስተኛ የሚባል ቲያትር ቤት ክፍል ነበር። ከቲያትር ክፍል ቡድን ነው። አዎ አንደኛ ሁለተኛ ሶስተኛ ከዛ ተመራርጦ ነው ጋሽ ይል ያዘኛል። ከዛው በመንመጣበትም ጊዜ ብዙ እነት ይሽግ ነበሩ እነማ መንጋቷ እነማናሊ እነበላይንሽ ባንተ እነዘራፊ እነሱ ጋር ሁሉ አብረን ሰርተናል መድረክ ላይ። እነሱ በኋላ እነሱኑ ዲዶ ነበሩ እና አባባ ወዳጆ የሚባሉ ማሲንቆ መቾች ነበሩ እና ጋሻ ማረ ከነሱ ጋር አብረን ሰርተናል ግን ተመርጠን ጋሽዬል ክፍል አሰለፈች እኔ እነ አልማዝ ሌሎችም ንሽ ተክለ ወንድ ሆነን አንድ ክፍል ተቋቋመ አንደኛና ሁለተኛ የሚል በኋላ በመጨረሻ ላይ ነው እነፍሪዎት ወደኛ የተቀላቀሉትና የመጡት የቲያትር ክፍል ነበሩ እነሱ ሁሉም ነው እኛ በመተቀጠረበት ጊዜ በድምጽም በውዝዋዜም በተዋናይነትም ነው ሁሉ ገብነን እንሰራ የዚያን ጊዜ ደግሞ ሲቀጠር እንዳሁኑ ፈተና ምናም ብዙ የለም ቁመና መልክ እየታየ ነው በጋሽ ይል ጊዜ የሚቀጠረው ድምጽም ያው ይሞከራል አዎ ድምጽ አለ ያው ውዝዋዜ ብቻ አብዛኛው በድምጽ ነው ምን ታየው እንግዲህ ብዙ ሰው ስራ ፍልቀጠር ብሎ አይመጣም ያኔ የሄዱ እነሱ ናቸው ፈልገው የሚያመጡት አዎ
ለቲያትር ለመዝሙር ይያሉ በየትምርት ቤቱ እየዞሩ አሰልፈኝ እንደዛ ነው አላ በየትምርት ቤቱ ሰልፈኝ እኔማ እንደዛ ነው ደልተና ኒውዮርክ ትምርት ቤት ደጃችሁ በሰፈር የሞያና የቀለም ትምርት ነበር ወይዘሮ ስንዱ ገብሩ የበላይ ናቸው ሌላ ወይዘሮ ሉሌ ተስፋዬ የተፈሪ ሻራው ተፈሪ ሻራው ያምቦ ባለቤት የነበሩት የሳቸው ባለቤት ናቸው አዎ እነሱ የኛ በላይ ጠባቂዎች ናቸው አሁን እዛ ስንማር እኔ ሮማና ሰፋ ትርፌ ታደሰ የምትባል ዘነበይ ተስፋዬ ዘነበችን አናቃትም አበካ መካከላችን ግትረብሻል ዘነበይ ጭራቀረሽ ግን አናቃትም አገር ፍቅር ስትመጣ ነው ያወቀናት ዘነበችን እቺኛ ትምርት ቤት አንነበረችም እንዴ ብለን እዛ አናያትም በጣም ረብሸኛ ስለነበረች በቃ ያንንም በገመድ ጠልፋ ትጥላለች ያንንም በገመድ ጠልፋ ገመድ ስንጫው አላ አናቃትም ነበር ልክ አገር ፍቅር ስትመጣ ዊ ያቺ ልጃችሁ ምትገመድ ምትጎትታችሁና ብለን ሳቀን በኋላ እሷ አታትፈራም ምን አትልም እንደው አለችና መጣች ተፈተነች ምን አለች እስክስታው ምን ስትል አይችማ ተሆናለች ተባለች እንዳጠቀጣች ድፋር ስለሆነች እና ከዛ ነው እኔንም መላኳሽ አግረኝ ወሰደኝ በቅጣቱ ማቴዎስ ለሁለት ይራከን አሰልጥነውናል የራሳቸው ቤት አቁመው ነበር ግን እኛ ወዲያው ተበትነን ነው ትምህርት ቤታችን የተመለስነው እና ከዛ መላኳሽ አግሬ አቶ ማቴዎስ የበተናቸው ያጠኑ ልጆች አሉ ተብሏል አምጣ ተብያለሁ ብሎ መጥቶ እንደገና ወሰደን በቃ አገር ፍቅር ገባን አገር ፍቅር ደሞ ስንገባ አለምደዋልን ምክንያቱም ትልልቅ ሴቶች ናቸው ያሉት በጣም እነ ወይዘሮ ዘራፌ እነ ማማ ንጋቷ እነ ወይዘሮ ዘነበች ግዛው እነ ወርቄ መንገሻ ሌሎቹም ማናሌ አዎ ማናሌ እንኳን ትንሽ ልጅ እንደነታላት እንብላንሽ ልና ነው ትይሽክ ልጅ እንደታላሽ ሌሎቹ ግን ትልልቁ ስለሆኑ ደካ እንደዚህ ጋር ምንድነው ምን ዘምረው በኋላ ያ ትምርት የማታ ትምርት ይከፈትላቸዋል ተባለን በኋላ ስንል አቶ ቢኤል ደግሞ በጣም ፈጣን በጣም ጎበዝ ስለሆነ የሚያመጣው መዝሙር የሚያመጣው ግጥም ማረከን በቃ ውዝዋዜው ማረከን ስድስት ስድስት ወንድ ሆኖ ሀ ለ ሀ ነበረ ክፍላችን እና ያ ሀ ይሄ የሀረር ክፍል ነው ካመሩ ሀ የአዲስ አበባ ነው ሌላ ደግሞ የሚባለው ደግሞ ሌላ ሶስተኛ ክፍል ሀገር የሚዞር ተብሎ ነበር የተመደበው እና አንዱን አቶ ሙሉጌታ ኃይሌ ይመራዋል አንደኛውን አቶ ዩኤል ይመራዋል አንደኛውን እናቶ አውራቸው ነበሩ የሚመሩት አቶ መንግስቱ መኮንንና መምራብራራው እና እነሱ ነበሩ የሚመሩት በኋላ በ50 ዓመተ ምህረት ነው ማምን ሰራተኛ በዛ ተባለና ብዙን ሰው አንድ 50 ሰው አስወጡ ከሰራ ገር ፍቅር አው አበረሩ አቤትም ቢባል ባጀት የለንም አቶ መኮንን ባጀት ይፈቀድልዎ ሲሏቸው እኔ ንጉሱን አላስቸግርም ይላሉ እና ፈሰስ ዳ ባጀት የለንም ከገንዘብ ሚኒስቴር ከየመስሪያ ቤቱ የሚመጣው ፈሰስና እኛ በየክፍለ ሀገሩ ዞረን የምናመጣው ገንዘብ ነው ደሞዝ የሚከፈለን እና እንደዛ ያደረግን አንዱ ክፍል ሀረር ሲሄድ አንዱ ክፍል ጅማ ይሄዳል አንዱ ክፍል አዲስ አበባ ሲሰራ አንዱ ክፍል በጎጃም ይሄዳል እንደዚህ ያለን ነበር የምንሰራው ሁሉንም ክፍለ ሀገር ያደረስን እና የዛን ጊዜ ነፍሬውት በቲያትር ማንንም የማይደርስባት ነበረች ወንድ ሆና ተሰራለች ሴት ሆና ተሰራለች ፍሬውት ተክላረገ ጠበቃ ሆና ተሰራለች በቃ በጣም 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 ጎበዝ ነበርሽና በጣም ደስ ትለን ነበር እሷን ለመምሰል ነበር በቲያትር ሁላችሁም ምትፈልጉት እኔ መስማው እንግዲህ ወንዶቹ እንደ ሴት ሆነን ሰራን ሲሉ ነው እና ሴቶቹ ነው እኔ ፖሊስ ሆኜ ህግና ፖሊስ የሚል ቲያትር ነበር የማን ድርሰት ነበር እሱ የማን ያቶ ማቴዎስ ነው እንጃ የማን ነበር አይደለም ይሄ አይደለም ወይ ያቶ ላቀሙን አለበት ወይ ያቶ ማቴዎስ በጣም ባላቀሙን ያባባላቀሙን ኢትዮጵያ ድምጽ ጋዜጣ ሁሉ ይሄ መንንትን ሁሉ ስሜ ወጥቶ ነበር አዎ አቶ ማን ነው በዛ ሰሞን የሞተው ደራሲ ማሙድነ አዎ የቲያትሩ አቁንጮ ብሎ ነበር እንደው መጻፈኝ እውነት ምን ላይ መንን መጽሔት ላይ ሆነ ሱን ቲያትር በጣም እንትን ነው ምን ሆነሽ ተጫወትሽ ወንድ ሆኜ ፖሊስ ህግና ፖሊስ የሚል ቲያትር ነው አልማዝሳ ምን ነው ዝማልሽ በቼ ነበር አንቺ እኔ እንግዲህ ከነሱ በኋላ ነው እና ይሄ እኔ የተማርኩበት ያሁን ቀለም ወርቅ ነበረውና መጀመሪያ ግን እንትን ነው ይሄ ማን ነው ጀግኖች አርበኞች ትምህርት ቤት ነው ከዛ ነው ወደ ቀለም ወርቅ የመጣሁት እና አሁን ቀለም ወርቅ ስማር ትያዳነች ከኛ ቤት ጓሮ ነበረች እና
የኛ ቤት መጸዳጃና የነሱ ቤት መጸዳጃ የተገናኘ ነው። አሁን እዛ ስቀመጥ ስትመጣ ሽቷ በጣም ይሸተኛል በጣም ይሸተኛልና ይህችን ሴትዮ እንደው እንዴት አድርጌ ላነጋግራት እንዴት አድርጌ በጣም ቀበጥ ነበርኩ እኔ በጣም ቀበጥ ነኝ። አሁን እንዴት አድርጌ ላገናኝልና እንትን ልበላት እሷን እንትን የሚል ሰው ፈልግልኝ ብዬ እናቴን በጣም አስጨነኳት። አሁን እሷን የሚያቅሰው አገኘንና በሳቸው አማካኝነት እሷ ጋር መጣን እና ገና ነሽ እኮ አንቺ እንዴት አድርገሽ እንትን ትያለሽ አለችኝ። አይ እኔ እፈልጋለሁ እንደዛ ነው ስሜቴ። ትምህርት ቤትም እሰራለሁ ድራማ ወይ ስካውት ሆኜ ምናምን ነገር ሆኜ እሰራለሁ። አሁን ስላት እስኪ ይዤሽ ሄድና ከተቀበሉሽ አለችኝ። እዛ የመጣች ሀገር ፍቅር ማለት ነው። ፎቅ አለ በስተጀርባው በፎቁ ላይ አቶ ዩኤል መጡና አዩኝ አዩኝና ጠየቋት። እሷን እንግዲህ ጠየቋትና አላቅም ጠየቋት። በዛን ሰዓት መልክ ቅላት ምናምን እንደዚህ እግራችን ሁሉ እንደዚህ አድርገን ይታያል እና የዛን ጊዜ እኔ በዛ ብዙ ጡት የለኝም ገና ነኝ። ጡቱን ምናምን መኩጌታዬ ምናምን እንደዚህ ወደ ላይ ያዩኝ ትሆናለች ተባለ ተባሉ። በዛን ውለት ነው ምን አሉሽ ይላታል። እኔ ቁምጥ ብይቋ መጫለሁ በጣም አሁን በቃ እሺ ይሁን ተብሎ አላች። መቼም ልነግርሽ አልችልም፣ ደስታዬ ልነግርሽ አልችልም። ከዛ በኋላ እንትናል ቀን ከሰዓት በኋላ ጠዋት ነበር የመጣሁት። ነገ ጠዋት ነው የተባልኩኝ። ነገ ጠዋት እንግዲህ ምን ብዬ ነው የማድረገው? ለቤት ምን ብዬ ነው? እናትና አባቴቼ ለብቻ ለየብቻ ናቸው። አሁን ምን አደረኩ? ከአባቴ ጋር ተጣላሁና እናቴ ጋር አኮረፍኩና ሄድኩኝ። እናቴ ጋር ሲሄድ እናቴ ነች እሷን የሚያውቁት ሴትዮ ያመጣችልኝ ያገናኘችኝ። አሁን እናቴ ጋር ሄድኩና ገባሁኝ። ከገባሁ በኋላ እንዴት ገባሽ አለኝ። በቃ ገባሁ እናቴ ጋር ይጃለሁ እናንተ ጋር አልኖርም። ትግባ ብዬ ነገርኳት ለእናቷ። ትግባ ጥሩ ነው ትግባ፣ እኛም ልጆች ነን፣ ልጆችን እንገባ ነው ትግባ አልኳት። ተቀብሏታል መስሪያ ቤቱ ትግባ አለቻት። በኋላ አባቴና እናቴ በምን ምክንያት ምን በቃ ነው የፈለግኩ አልኩ። ከዛ በኋላ ስራዬን ጀመርኩኝ። ስራዬን ስጀምር እንግዲህ ይኸው እየሰራሁ ጨዋታውን ማብሬ ከነሱ ጋር አለማማጅ ለእኔ ማን ተሰጠችኝ እያሰለፈች አንድ አልማዝ ደግሞ የምትባል ነበረች። እሷን ደግሞ ለማሰጥ ዘነበች እንደዛ ያሰለጥኑን ነበረ። እዛ ፎቁ ላይ እንሰለጥናለን። ከዛ ወዲያው ደረስን ለቅዱስ ዮሐንስ ስራ ቅዱሳን ስራ በጣም እንደረስን እና ምን ነበረ እኔ በጣም ደስ የሚለኝ እሷ ፍቅርህና ፍቅሬ የሚባል ዘፈና ፍቅሬ በማር ተለውሶ ከሄድኩበት አገር አመጣ የመልሶ የሚል ስራ ነበረ እና ያን በጣም ወደዋለሁ። ይሄንን ማጥናት ፈልጋለሁ አልኳት። እና አቶ ዩኤል እኮ ሊፈትኑን ነው። አሁን ይሄንን አጠናሁ። ሲጠይቁኝ ስፈተን ይሄንን እንትን አልኩኝ። በዚህ ተፈትኜ ገባሁኝ። እንዴ በጣም ጥሩ ነው። በጣም ክረምት አለፈ አበባ መስከረም ጠባ የምስራች መስከረም ጠባ የምስራች የሰላም ፀሐይ በኢትዮጵያ ብርሃን ሰጠች የሰላም ፀሐይ በአፍሪካ ብርሃን ሰጠች ጀንበር ጮራዎቿን ፍንጥቅ ካረገች ከአበቦቿ ጋራ ታሸበርቃለች ጀንበር ጮራዎቿን ፍንጥቅ ካረገች ከአበቦቿ ጋራ ታሸበርቃለች የሰላም ዘመን አበባ እንዲሆንልን እንመኛለን ፍቅር አንድነትን አበባ አምላክ ያድለን ፍቅር አንድነትን አበባ አምላክ ያድለን ነፋሳት ሲነፍሱ ሽው ሽው ሲሉ ካገንሱ ዘመን ጋር ሆድ ያሸብራሉ ነፋሳት ሲነፍሱ ሽው ሽው ሲሉ ካገንሱ ዘመን ጋር ሆድ ያሸብራሉ
በሸገር 102.1 በልዩ የቅዳሜ ጨዋታ ዝግጅት አንጋፋዎቹን የሀገር ፍቅር ወይዛዝርት ጋብዘናል። አሰለፈች አሽኔ፣ አዳነች ተሰማ፣ ፍሬህይወት ተክላረጋይ፣ አልማዝ ቢሆን አብረውን ናቸው። መልካም የረፍት ቀን ይሁንላችሁ። አንቺን መሰለ ወዴት አገኛለ ስቶች ስትገቢ አይንሽን እያየ አይኔ በፊትሽ ላይ አሳርፍ ይምከር አይንሽን እያየ አንተን መሰለ ወዴት አገኛለ አንቺን መሰለ ወዴት አገኛለሁ ስቶች ስትገቢ ናይንሽን እያየሁ አይኔ በፊትሽ ላይ አሳርፍ ይምከር ከማይንሽን እያየሁ ልቤ ጫካ ነበር ብሆን የማይጥሰው ተመነጣጠረ ዘንድሮ ባንድ ሰው አንተን መሰለ ወዴት አገኛለሁ ስትወጣ ስትገባ አይንህን እያየሁ አይኔን በፊትህ ላይ አሳርፍ አንቺን መሰለ ወዴት አገኛለሁ ስቶች ስትገቢ አይንሽን እያየሁ አይኔን በፊትሽ ላይ አሳርፍ ይምከር አይንሽን እያየሁ አንተን መሰለ ወዴት አገኛለሁ ታችን ትንሽ አርጎ ያውንና ደሞ ሌላውም ነሱን ደሞ የሚያወጩ ደሞ ከፈሉ ደሞ በትንሽነታቸው በደረጃ ያ የተናናቀ ነገር የለም እንደዛ አይነት ነገር ያውን ነበርኛ ደሞ ከነሱ ጋር ነው ወደ እነሱ ነው እኔ አልማዝ ደሞ አደም ልጅ ነበር ሶስት ነን ይገባ ነው ለምሳሌ እንደነሱ አሁንኛ አሁን ወንዶች እንዲያርገው እዚህ ላይ ወተን ዘላለን እዚህ እንዲያርጉ እዚህ ላይ ወተን ከኋላ እንዲህ ብለን ተጫውተን ዱብ እንላለን እነዛ እንደዛ ወጡ ቢላቸው አይችሉ ቁጭ ብለን ለምሳሌ አሁንም ምን አሁንም በዛ ጊዜ ለምጪ ቁጭ ብያሁን ብድግላሉ ምንም ደቂቃ ምንም ነገር ሳልይዝ እና ያንን ነገር እንዴት እናንተ ምትማትችሉት እናንተ ቆማችሁ ዝፈኑ እነሱ ያጅቧችሁ በቃ ሲሏችሁ አሁንማ የማንም ውርንጭላ አምጥተው ብቻቻረጉ ሊላሉ እነጭራ ቀረሻሉ ቀረሽ ብለው ማማንጋቷ ወጡላችሁ ነው እንዴ አዎ እና ከዛ በኋላ ግን ንጉሱ አሉ ነበር ቢባል ነበር እንጃ ይደጋግ እንግዲኛ ስለዚህ ወይዘሮ አሰለፈች ናቸው ለማንኛውም ተባ ቀረሻሉ ማማንጋቷ ናቸው ከዚህ ጋር ጭራ ቀረሽ መታለች አሉ እና እንደዛ ሆነ እንግዲህ ምንድነው እነ በነሱ የነበሩበት የትሪት አቀራረብ ቆሙ መስፈን ነው አይደለም ለጣላ እንዲህ እንዲማወዛው እኛ ደግሞ ቁጭ ብድግ የኛ ግሩፕ ነው ሀረሮች ባላንድ ግሩፕ ባንድ ግራችን ነበር ምን እስከረከረው ሀረሮች ባላንድ ግሩፕ መጡ ነበር ምን ይባላል እንዲያውም እንዳጋጣሚ ግርማቸሩ
እኛን ለማሰልጠን ተቀጥሮ ነበር አገር ፍቅር ስፖርት እንድንሰራ። አዎ ያሰራን ነበር። ክላሲክ ያሰራናል። አዎ እንትንም መጣ ነበር። ፈረንጅም አንድ ሁለት መጣው ነበር። አንድ ወንድና አንድ ሴት ባሌት የሚያሰሩ። አዎ ባሌት የሚያሰሩ። እና እዚያ ላይ ነው ወደ ሞደርንነት ሲለወጥ ነው እናቶ መኮንን የተረሸኑት። አዎ ብዙ ነበር አያቶ መኮንን ሐሳባቸው ስለዚህ ንገርሽ ምን እንዳሉን ያቆሙ እናንተን እንደ ሆሊውድ አርቲስቶች ለብቻ መኖሪያ ለብቻም በቃ ፈርስ ምትጋለቡበት ለብቻ አርባታ አድርጌ ወተት ምትጠጡበት ደጃኖይ ቦታ ጠይቂያለሁ። የት መሰለሽ ቦታ የጠየቁት አሁን የዘፌ መቃብር ቦታ ይሆነው ንጻ ነበር ያ ሆሊውድ ተብሎ ስከታች ድረስ ሊሰራ ያቶ መኮንን ምን እያንዳንዳችሁ ባላንዳንድ አይሮፕላን ተናለች ባለመርከብ ነበር የሚል አይዟችሁ ነው አይዟችሁ በቃ እንደዛ ይሉ ነበር እየሰበሰቡ ትማራላችሁ ቋንቋ ምንም አይሉ ነገር የለም። በዚህ መሐከል እኔ በ30 ብር ነው ተቀጠርኩት። በ30 ብር ስቀጠር ደሞዝም ምንም ስላልተመቸኝ ብሔራዊ ቲያትርን የዛን ጊዜ ሁለተኛ ቤታችን ነው ብሔራዊ ቲያትር ማለት 8 ቀን አዲስ አበባ እንቀመጥም 10 ቀን አዲስ አበባ እንቀመጥም ወር አዲስ አበባ እንቀመጥም መጣን ገባን እንደገና ጨዋታ አጥነተን ብሔራዊ ቲያትሮችና እኛ እንወጣለን ወደ ክፍለ ሀገር አይደል ፈረንጅ ሀገር ከኢትዮጵያ ውጭ አፍሪካ ሀገር አፍሪካ ውስጥ ያለ ሱዳን ምናምን ከሱዳን ጀምረን እስካለው ስከቻይና ድረስ አብረን እንሄዳለን አብረን እንሄዳለን። በዛን ሰዓት እኔ ደሞዙ ስላነሰኝ እናቷ ወላቸው ማባበሉ ይመናሉኝና ብሔራዊ ቲያትር ገባለሁ። ብሔራዊ ቲያትር ስገባ አቶ መኮንን አልተስማሙበትም። እሳቸው ተከሰስኩኝ ፖሊስ ጣቢያ ተከሰስኩና አቶ ዩኤልና ከበደ ወሰኔ ልክ ከብሔራዊ ቲያትር ገብቼ ምሳ ስበላ መጡ። ሲመጡ ለምንድን ነው ጥለሽ ሄድሽው? አይ እኔ አልተመቸኝም መብቴ ነው ደግሞ ለመሄድ እና ሄጃለሁኝ ስለዚህ መብቴ ነው። ለካ ከኋላ ፖሊስ ቆሟል እጪ እና ልክ ምሳ እንደዚህ እየበላሁ ያለ መጡ እና መብቴ ነው አዎ እንግዲህ ተነሺ የት ነው የምሄደው? አልሄድም የኔ ባሌ ዘመዶች ነበሩና እነሱ ተጠርተው መጡ ከኛ ጋር ነው የምትሄደው አሉ። ምን አለ በኋላ አደርኩና አንደኛ ፖሊስ ጣቢያ አደርኩና የሁለት ወር እርጉዝ ነበርኩኝ አደርኩና እዛ በማግስቱ አው አገርምሽም ከዛ መጣሁና አሰማሽ ሁለት ወር እርጉዝ ነበርኩኝ። ከዛ ማታውኑ በማርቼዲስ መጥቶ ማናቸው እንትና አቶ በሻ አቶ በሻ ተልከው በሻ ተክለ ማርያም ተልከው ማርቼዲስ ይዞ መጥቶ ከአንደኛ ፖሊስ ጣቢያ እንትን ስታሰር ቋይጡ አላስተኛም ማለት አላስተኛም ሲለን ፖሊሶቹ ወስደው እዛ ቢሯቸው ያ ሲገባ የተፈነከተው ሲመጣ ምን ያለው ሲመጣ የሰከረው ሲመጣ ስብ የቁጭ ብያ ያለሁኝ። ከዛ በኋላ በመኪና ይዘውኝ ሄዱና አገር ፍቅር ማታ ቅዳሜ ማታ ናይ ክለብ ይሰራ ነበረ። አቶ ይልቅ እኔ ያየህ ተቀጣ መብቴ ነው አለቻ ትዛይልሽ መብቴ ነው ለምንድን ነው አልማዝ ከስራ የወጣሽው መብቴ ነው አለች እያሉ አቶ ዩኤል እንደዛ አዙሮ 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 ተመልሽ ሀገር ፍቅር ገባሁና 100 ብር ተደረገልኝ ደሞዜ። ታዲያ መብትሽ አስከብረሻል። እዛ 150 ብር ነበር የተቀጠርኩት እና መብቴ ነው ማለት አዎ አልሰማሽ መብቴ ነው የልጅሽ ስም ነው ካላንድራስ በጣም ቆንጆ ስም ነው ሰምቼ አላውቅም እንደዚህ አይነት ስም እና መብቴ ነው አይደል ተብሎ መቀጣጫ መቀጣጫ 100 ብር አድርጌ ደግሞ እንዴት ታዲያ ጥሩ ነው እኮ እንግዲህ አግዛ በፊት ግን መሰለሽኛ ስንሰራ ክፍለ ሀገር ስንሄድ ባዶ ቤት ይከራዩልናል ባለስልጣን ጋር ተነጋግረን ባዶ ቤት ይከራዩልናል ያው አፈር ላይ ነው ጉዝጓዝ ይጎዘጎዛል ተጠርጎ ከዚህ በታይ ሴቶች ይተኙ ከዚህ በላይ ወንዶች ይተኙ ተብሎ መካከላችን ላይ ሻንጣ ነው እንደ እህት እንደ ወንድም ነው የምንተሳሰበው በማሾ በምን ነው ነው የምልሽ። ሁለተኛ ስቴጅም ሲሰራ እኛውንን የምንሰራው ወንዶች ተመቶ ላው ላይ ሳንቃ ይመታበታል እያረገረገ እንሰራለን። ወንበር ከየበጠጥ ቤቱ እየተሸከምን እንሰራለን። በመጨረሻ በኋላ ስንሻሻል አቶ መኮንን ከክብር ዘበኛ የሸራል ጋስ መጥልን እንደዚያም ሆነን አዳራሽ እየተከራየልን ፍቅር ነን
ፍቅር ፍቅር ነን ማለት ነው። ወንዱም ሴቱም መካከላችን ይሻላል። ስራማ ተሰጥቷል። ፍቅር ፍቅር ነው የዛን ጊዜ። የሙያ ፍቅር እንጂ የብር ፍቅር የለም። ፋሲ እየበላን ነው የምንውለው፣ ሱካር እየነሰነስን ምንም በቃ ስንሻሻል ስንሻሻል። ወጥ እንስራላችሁ ብለን ለወንዶቹ እንሄድና ጉልት እንትን ሽንኩርት፣ ምስር፣ ዘይት በመጣና እሱን እንሰራና ጅማ በይንበግ እሱን እንሰራና ሀጎስ የሚባል ወጥ ቤት መጣ። እባክህ ሽንኩርት ተራጩ ይለናል። እሺ ጋሽ ሀጎስ እንልና ከእሱ ጋራ ሽንኩርት እንልጣለን። ዋይ አንቺን የመሰልሽ አሁን ቁጭ እንደማለት። ከኔ ጋር ደግሞ እሱ ወጥ ቤት ነው፣ በድምዱ ወጥ ቤት ነው። ከወጥ ቤት ነው ወጥ ቤትነት ከሆቴል ውስጥ ነው። አቶ መኮንን እሱ ይሄድላቸው ብለው በፊትማ እኛ እየተጨናበስን ወይ እንሰራ ነው ያንሰራ የምንላለን። አለዛም ተራ ሆቴል ዝም ብሎ የዛን ጊዜ ሳንቲም ያማር ወጥና እንጀራ ነው የምትበዩ፣ ባህር ሳንቲም እና እንደዛ እንበላለን። በኋላ ያም አቶ አጎስም ቀረ ማንም ቀረና እንደገና ያው ሆቴሎች አነስተኛ አነስታ ሆቴልም እየተሰፋ ሲሄድ እዛ ትልልቅ ሆቴል ውስጥ ማረፍ ጀመርን። ግን ያም ሆኖ በኋላ ነው በቀለ ሞላ በኋላ አሁን ስልሳዎቹ ስንገባ ነው በቀለ ሞላ አናውቀውም። እንዳውም ዝም ብሎ ተራ ሆቴል ጅማ ውስጥ ንድጊቱ የሚባሉ አሉ ተራዎቹ ወይ ሌላ አለ። ከዛም በኋላ በቃ ትንሽ ስንሻሻ ስልሳ ዓመተ ምህረት ስንገባ እነ በቀለ ሞላ ሆቴል እነሱ አያሳርፉንም። ግን አንዳንዴ ራሳችን ከፍለን ነው ምናፍለን። ምክንያቱም ውድ ነው ይላሉ። ስንት መሰልሽ የእጅ ብር የሚሰጡን ከተሻሻልን በኋላ? ሶስት ብር አራት ብር ሶስት ብር ትልቁ ሰባት ብር በኋላ ነው ሰባት ብር የውላበል የሚሰጠው ሰባት ጊዜ ነው እኔ ከለውጥ በኋላ ሰባት ብር በኋላ ሰባት ብር እንቃለ እኛም ማስታወቂያ ስንሰራልሽ ጧት ጧት ቆሻሻ የሚደፋ መኪና አለ። ቆሻሻውን ደፍቶ ይታጠብና ይመጣል። ከዛ እዚያ ላይ በቃ ሆነው እየዞርን ከተማ አገር ፍቅር መተናል አገር ፍቅር እያን እያጨበጨብን በዛ በቆሻሻ መኪና ተጭነን እየዞርን ማስታወቂያ ምንሰራ ከተማ መኮንን። እንደውም በዛን የመጨረሻው ጊዜ ደርሻለሁ። ደካም ደከመ ማለት ደከመ እኛ የምንዞረው ነው ማስታወቂያ እና እዛ እያለ ሲዘፍን ፎቶግራፋችን ሁሉ አለ በመኪናው ላይ ተሰራ። እኔ ይሁድ መኪናው ማለት ሁሉም እንዲህ ብሎ አንዱ ክፍት እንዲህ ብሏል። እኔ ግን እየተበሳጨ እሱ ፎቶግራፍ በቃ ግን ሰው መቶ ትርኢት ይመለከታል። በደንብ ባለስልጣን ታያለሽ፣ ምን ታያለሽ፣ በሙሉ ቆሙ። እኛ ጨብጭበን በጠራ ነው ማስታወቂያው ነው ማስታወቂያ መኪና መሰሪዎች ምንን ሁሉንም እንዲህ አርጋችሁ ነው እንግዲህ እንዲያድርገኝ። እኔማ የአባቴን ከባ ድርብ ጃኖ ጽና ደግሞ አባቴ ቄስ ናቸው። እሳቸው እንትን ሲሉ እየሄድኩ እየሰረቁ በሱ ሁሉ ልብሱ አልባሳት ታደለለማ የሚባላል እሱ ይቀበለኛል። እኔ እንትን ስል በቃ እዛ ይሰራል። መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ጡመ ልሳን በጣም ግሩም ነው። በጣም እንግዲህ ሀገር ፍቅር ደግሞ አልባሳቱ ልዩ ነበረ። ጥበቡ በጣም ያምራል። በጣም መቼም የአብሻ ልብስ በጣም ጥሩ በስም ነው የሚሰራው። ምረጭን ምረጡ እንባልና እኔና ዘነበች እንመረጣለን። ከሴቶቹ ሄደን መጀመሪያ አለሙ አባፈርዳ የሚባሉ ነበሩ። እዛው ድረስ መጥተው የሚሰሩ ከደጃችሁ ላይ ሰፈር ጥንግ ድርቡም ሌላውም ጥበብ ይሰጣቸዋል። በቁጥራችን ሰርተው ያመጣሉ። ጉክሳ ገመዳ ይባላል። ከበታቻችን ሰፊ ልዩ አድርጎ ሰፍቶ መድረክ ላይ ስንወጣ አገር ፍቅሮች ይሄን ልብስ ደግሞ ከየት አመጡ? ቆይ በምልክት ዶርዜ ሰው ገብተው እያሳዩ ያሰሩታል። የአገር ፍቅሮችን ልብስ ይባላል በኋላ እንደገና ብሔር ብሔረሰቡ ደግሞ ሲመጣ እንደገና ምረጡ እንባላለን። የወላይታውን ይሄ እንትን ያለውን የትግሬ ሽብሽብ እናስመጣለን። ከመቀሌ ሽብሽብ ለብሰን ነው የምንሰራው። ማርዳ አለ አሸንክታ እሱን ሄደን እንመርጣለን እናመጣለን። ለጥላሁን ወልደ ማርያም እንበቀለ ወደ ጻዲቅ ከወንዶቹ ደግሞ የወንዶቹን ልብስ የሚመርጡ
በኋላ በቃ እናሳያን ሪክላም እናመጣና ለነሱ እናሳይ ሶስት አራት ልብስ እናመጣና የቱ ይሁን እንላለን ለነሱ ስንላቸው ይሄ ይሁን ይሄ ይሁን ይሁን በቃ ያ ልብስ መርካቶ ይታዘዛል 10 ልብስ 12 ልብስ ይባላል ይታዘዛል ይሰፋል በቃ ኮርዶን ጥበብ ብለን ዲዛይኑን እኛን እንመጣው እንዲ ጥበብ አድርገን እናሰራለን ሸለምለሜ ሸበልመሌ ሸበልመሌ ብለን ሄደ ሀያ ብለን እንጥብልብልብል ያለ ልብስ እንሰራለን ጥቁር ነጭ ጥቁር ነጭ አስላግናን ይሰራበታል አሁን አስላግናን ይሰራበታል እሄ የሰላም ፀሐይ የሚሰራበት ለምሳሌ የመላእክት ልብስ ተብሎ ክንፍ ያለው ልብስ ነው እንዲያዘጋጀ ነው ሮዝ ሆኖ ሮዝ ሆኖ አዎ እና እንደዛ እንደዛ በቃ ልዩ አንቲክ ሆኖ እንደተኛ የመድረኩ በት ያለው ልብስ ነበር ለሀገር ፍቅር የመረጠን ምን ሰራ የነበረውና የሀገር ፍቅሮችን ልብስ በጣም ነበር ሰው የሚጓጓት ሙካሽ ቃንሲ ሙካሽ እና አቶ መኮንን ሙካሽ ነው ቀሚስ ቀሚስ ሙካሽ ባህር ላይ ሙካሽ በካባው አይነት ሙካሽ እየተጠለፈ እሱ ነበር ለምሳሌ ምን ሰራው በየአይነቱ ከለር ለምሳሌ ብርቱካን ብርቱካን አረንጓዴ አምራዊ በቃ ና ያብለጨልጫ ጨርቆ እና እዚህ ማህከል ላይ ደሞ ያለ ነው እንት ሙካሽ ነው ሙካሽ ሙካሽ ግን ጨርቁ ደሞ እንደዛ ነው የሚያብለጨልጫ እንደዛ እንደዛው እንደሱ አይነው በቃ እዛ ላይ ሲያው ልክ የግብጽን አርቲስቶች ነው ምን መስለው ባይገርምሽ ብዙ ዋዘው የኛ ወደዚ ከዛ ጋራ ስታይም የቅላታችን የውበታችን የልጅነቱ ለዛ በቃ የግብጽ አርቲስቶች ነው ምን መስለው እና እንደዛ እንደዛ ያያለ በጣም በጣም ውብ ነበር ውዝዋዜውም ደግሞ ረጋ ያለ ነው እንዲህ እንግዲህ ብዙ በጣም ድርብብ ያለ ነገር ነበር ይመስለኛል አሁን ስናየው በቴሌቪዥን አንዳንዴ ብልጭ ያረጉ ሲያሳዩልን እኔ እንደውም ብያለሁ እንደው አንዳንዴ ወጣቶች የሚሰሩትን ሳይ ረባካች ቂጣችሁን አዙራችሁ ምትዋዛዋዙን አቆሙ ወንዶቹ ማፍራዋል እንኳን እኛ ሴቶቹ ብያለሁ እዚህ ተናገረው በጣም ያስጠላል እሱ ባህላችን አይደለም አፍሪካዎች ለምሳሌ ባህላቸው ነው ኬንያ አብረን ሰርተናል ዩጋንዳ አብረን ሰርተናል እንደዚህ አንዳንድ ታንዛኒያ ኬንያ ይሄ በጣም ይነቀንቁት የነሱ ባህላቸው ነው የኛ አሁን አሶሳሉልሽ ጋምቤላ አሉ ሲነቀንቁት ለዛ ነበራቸው አሁን እንግዲህ ስልጣኔው የሚሆናል በጣም ነው እንትን ነው ያኔ ግን ከዚህ ሲነቀንቁት ልብሱ እርግፍ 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 ነው የሚለው እንዲህ ሲነቀንቅ እስከታች ቅርጽ አለው የልብሱ እንኳን አነቃነቀ የዛን ጊዜ እነሱ አቡጀዲ ሽንሽን ነበር የሚለብሱትና ከዛ ካጭር ሽንሽን ጋር ያ ብዙ አቡጀዲ ተሸነሸነ እንዲህ ሲያደርጉት ልዩ አይነት ጌጥ ነበር እና ያ ቀነስ ሲበል እንደው ሁኔታው ነው እንጂ እሱማ ባህሉ አሁን ከየጉሮን ነው ወጥቶ ተቀላለው ባህሉ ሳይለብሱም ጥሩ ነው አሁን ተፈልፍሎ መውጣቱ ጥሩ ነው የተወሰነ ባህል ነው ድሮኛ ምንጫወት ያው ያው ነው ያከለ አንጫወትም አሁን ግን በጣም በርበረሰቡ ስለ ተቀነባበረ ግን እኔ አሁንም ቢወምለው ትክክለኛ የበርበረሰቦቹ ልብስና ያንገት ጌጥ ንቅናቄ ራሱ ቲፒካሉ ይሁን በማንኛውም በርበረሰብ ይሁን እኔ እስከዛሬ ማይ ትግሪኛ ብቻ ነው የማይለወጠው አው ትግሪኛ ቲፒካሉ ነው ዝዋዜው ንቅናቄው አለባበሱ ምኑ አሁን አንዳንድ ጊዜ እኔ የሚገርሙኝ አበሻ ላይ ጨሌ ያደርጋሉ አበሻ ቀሚስ ላይ አይ አንገታቸው ላይ ማርዳ ነው እኛ የምናደርገው ድሮ ጨሌ አይደረግም ወላይታ ላይ ረጅም ባለ ክታብ አለልሽ እንደዚህ በጎናችን የሚለቀቅ እሱን ነው የምንለብሰው አሁን ግን በጣም እጅ ላይ ምን ላይ ምን ላይ በጣም ሱማኔም ሲሰራ ክንድሽ ላይ ነው ጨሌ ክንድሽ ላይ ይሄኛው እዚህ ላይ ያለች ጨሌ በቃ አንገት ላይ አንገት ላይ እና እጅ ላይ ነው የሚመጣው ናቶላቸው ናቶ ዩኤ ናቶ ጥላሁን ሄደው እዛ ድረስ ሄደው ነው ባማጥተው ማለት ጥላሁን ወልደ ማርያም ጥላሁን ወልደ ማርያም እሷ ባለቤት ነው ታደለ ታምራ ታደለ ታምራ እዚህ ብሔራዊ ቲያትር ታደለና ከነጋሻው ናቸው ለብሔራዊ ቲያትር ጥላሁን ናቶ ዩኤ መቀለድ ጻድቅ ለሀገር ፍቅር ይዞ ይመጣል አዎ የባል ጨዋታውን ከክፍለ ሀገር ቀርተው ዜማውንም ግጥሙንም እንዳውም አንዳንዴ አንዳንዶቹን ይዟቸው መጥተው ይቀጠራሉ እዛው ባለሙያዎቹ ያሳዩናል እነሱም ይቀጠራሉ ቋሚ ይሆናል የባሌን የምናምን አሁን ስንሰራ ያሳየን አንድ ነበረ ማህማ ምንልበት ያሳየን የሀገር ፍቅር አንጋፋ ባለሙያዎች ረጅም ዘመን የቆየ በሐዘንም በደስታም የሚገናኙበት ማህበር አላቸው ዛሬ ጋብዝናቸው ሴቶቹን ነው ወንዶቹን ወደፊት ድላግኝተን ጋብዛለን ብለን እንመኛለን
ከአንጋፋዎቹ ጋር ስንነጋገር ከዚህ ቀደም የሰሯቸውን ስራዎች እንደገና ለመቅረጽ ምኞት እንዳላቸውና በዚህ በኩል የሚደግፋቸው ቢኖር እንደሚሹ ነግረውናል። እኔ ያለሁ የሚል ይኖራል ብለን እናምናለን። እስቲ በዚህ ረገድ ልትደግፏቸው የምትፈልጉ ካላችሁ ደውሉና እንመካከር። የተከበራችሁ አድማጮቻችን፣ ከተወዳጆቹ የሀገር ፍቅር ወይዛዝርት ካሰለፈች አሽኔ፣ አዳነች ተሰማ፣ ፍሬህይወት ተክላረጋይ፣ አልማዝ ቢሆን ጋር ያደረግነው ጨዋታ የመጀመሪያው ክፍል እዚህ ላይ ያበቃል። የዚህን ተከታይ ጨዋታ ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። ለመሰነባበቻ ይህን ዜማ መርጠንላችኋል። በያላችሁበት ቦታ ደስ የሚል የረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። Ah!